ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ሌላ ኢንተርቪው ጥያቄና መልስ ይዤላችሁ መጥቻለሁ። ዳሽን ባንክ ላይ በተደጋጋሚ የሚመጡ ጥያቄዎችን አንድ ባንድ ልቅም አድርጌ ጠይቄ በጣም ፍሪኩዌንትሊ የሚጠየቁ ጥያቄዎችን ኦልሞስት ወደ 10 የሚደርሱ ጥያቄዎችን ይዤላችሁ መጥቻለሁ። በጥሞና እንከታተል። ቪዲዮውን ከመጀመሪያ ጀምራችሁ እስከ መጨረሻ ተመልከቱ። እንዲሁም ደግሞ ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉ። አዳዲስ የምሰራቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን ይጫኑ። ቀጥታ ወደ ቪዲዮ። ቻናሌ ቤተሰቦች እንዴት ሰነበታችሁ? ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ ዳሽን ባንክ ላይ በተደጋጋሚ የሚጠየቁ ጥያቄዎችን ነው ይዤላችሁ የመጣሁት። እነዚህን ጥያቄዎች እንግዲህ አራውንድ 20 ከሚደርሱ ልጆች ደውዬ ኮመን የሆኑ ጥያቄዎችን ነው ከነመልሶቻቸው ያዘጋጀሁላችሁ። እነዚህን ቪዲዮዎች ከመጀመሪያው ጀምሮ እስከ መጨረሻው እንድትከታተሉ ሪኮመንድ አደርጋችኋለሁ። ቪዲዮውን ከመጀመራችሁ በፊት ላይክ አድርጋችሁ ጀምሩት። ቀጥታ ወደ መጀመሪያው ጥያቄ እናመራለን። የመጀመሪያው ጥያቄ እንግዲህ ብዙ ካምፓኒዎች ጋር ኢንተርቪው ልታደርጉ ስትገቡ የምትጠየቁት ጥያቄ ነው። ባለፈው ባንክ ኦፍ አቢሲኒያ ላይ የሰራው ቪዲዮ ላይ ሰርቻላችኋለሁ። ሁሌም የማይቀር ጥያቄ ነው። ቴል ሚ አባውት ዮርሰልፍ እንባላችሁ እንደማይቀራቃችሁ ልትጠረቀቁበትና ልትዘጋጁበት ይገባል። Tell me about yourself and your educational background, your field of study የሚል ጥያቄ ተጠይቆ ነበር። ይህንን ጥያቄ በምትመልሱበት ጊዜ በሶስት አይነት መንገዶች መልሱት ይመከራል። ኤዱኬሽናል ባክግራውንዳችሁንም ጨምሮ እንዲሁም ደግሞ ጆብ ኤክስፒሪየንስ ካላችሁም ያን ጆብ ኤክስፒሪየንስ ምናልባትም ተቀጥራችሁ ላይሆን ይችላል። በቤተሰብ ሮልም that means ቤተሰባችሁ ጋር ባላችሁበት ቦታ አፕላይ ላደረጋችሁበት ጆብ ፎር ኤግዛምፕል ባንክ ከሆነ ፎር ኤግዛምፕል ቤተሰብ ጋር የሆነ ሆቴል ላይ ዌተር ናችሁ ልታገለግሉ ትችላላችሁ። የሆነ ሱቅ ላይም ሴልስ ፐርሰን ናችሁ ሰርታችሁ ሊሆን ስለሚችል ያንም ኤክስፒሪየንስ ቴል ማድረግ አለባችሁ ማለት ነው። ምክንያቱም ከከስተመር ጋር ስለሆነ እዛም ቦታ የምታሳልፉት እኒህ ነገሮች ቴል ማድረግ አለባችሁ። እንዲሁም ደግሞ ሆቢያችሁንም አብራችሁ መናገር አለባችሁ ማለት ነው። እንደ ሳምፕል ብያመጣውላችሁ ፎር ኤግዛምፕል first of all thank you for giving me this opportunity to introduce myself ብለን እንጀምረዋለን። my name is ይበልጣል. I have completed my BA degree in accounting and finance with a cumulative GPA of 3.74. I have been working in position of bank train in Commercial Bank of Ethiopia for the last 5 months. In my free time I like to read books, listening to motivational audios and watching movies ለለል ይችላል። እንደምታዩበት ጊዜ አሁን ስለ ኤዱኬሽናል ባክግራውንዳችን ማውርተናል፣ ስለ ሆቢያችን ማውርተናል፣ እንዲሁም ደግሞ የ5 months ኤክስፒሪየንስ እንዳለን አውርተናል ማለት ነው። ምክንያቱም ስለ ራሳችን ስናወራ ከሌሎች ተወዳዳሪዎች ከሌሎች ካንዲዴቶች ነጥረን የምንወጣበት ስለሆነ ተጠንቀን እያንዳንዱ ኩዌስችን ላይ ልንጠነቀቅ ይገባል ማለት ነው። ኦልሞስት ሁሉም ተፈታኝ ተመሳሳይ በሚባል ደረጃ ነው የሚጠየቀው ማለት ነው። the second question ደግሞ የተጠየቀው ምንድነው? ብዙ ካምፓኒ ላይ ሚሽን ቪዥን እና ቫልዩ ሁሌም እንደምትጠየቁ አስባችሁ ልትሄዱ ይገባል ማለት ነው። ቪዥኑን በምናይበት ጊዜ ዳሽን ባንክ ቪዥኑን በምናይበት ጊዜ to be in class bank in Africa ሰርች አድርጋችሁ መግባት አለባችሁ። ይሄን ነገሩ to be in class bank in Africa ነው ይላል ማለት ነው። to be in class bank እና in Africa የሚለውን ክላሲፋይ አድርገን ብናየው best in class ማለት the bank aims to be rated among the leading banks in Africa አፍሪካ ላይ ካሉ ሊዲንግ ባንኮች ውስጥ አንዱ መሆን ማለት ነው። ኢን አፍሪካ የሚለው ደግሞ በአፍሪካ አህጉር ውስጥ በቢዝነስም በተወዳዳሪነትም ክላስ ባንክ መሆን ነው ማለት ነው። የዳሽን ባንክ ራዕዩ ማለት ነው። ሌላውን ደግሞ ሚሽኑ ዛት ሚንስ በአማርኛው የምናይበት ጊዜ ደግሞ ከምርጥ የአፍሪካ ባንኮች አንዱ ሆኖ መገኘት። ከምርጥ የአፍሪካ ባንኮች አፍሪካ ላይ ያሉ በፕሮዳክት እና ሰርቪሳቸው ሊሆን ይችላል፣ እያንዳንዱ ነገር በማቅረብ ሊሆን ይችላል
ካሉ ምርጥ ከሚባሉ ባንኮች ውስጥ መመደብ ነው ማለት ነው የባንኩ ቪዥን ማለት ነው። ሚሽኑን ደግሞ በመናይበት ጊዜ to provide efficient customer centric banking service using the expertise of inspired professionals and cutting edge technology while creating sustainable value for our stakeholders ሚሽን አለው ማለት ነው። ሚሽኑ ወይም ደግሞ ተልእኮውን በመናይበት ጊዜ ደግሞ ደንበኛን ማዕከል ያደረገ ከስተመር ባንኪንግ ሰርቪስ የባንክ አገልግሎት መስጠት ነው ማለት ነው። that means ኢንስፓየርድ በሆኑ ሰራተኞችና እንዲሁም ደግሞ ካቲንግ ኢጅ ቴክኖሎጂ የተለያዩ ቴክኖሎጂዎችን በመጠቀም ማለት ነው። by placing an understanding on the customer's needs, the bank will maximize the potential of existing technology, invest in leading edge system and tools to optimize efficiency ነው የሚለው ነው። በአማርኛው ቨርዥን ደግሞ በመናይበት ጊዜ የሙያ ብቃትና ተነሳሽነት ባላቸው ባለሙያዎችና በዘመን አፈራሽ ቴክኖሎጂ ጥምረት ቀልጣፋና ደንበኛን ማዕከል ያደረገ የባንክ አገልግሎት እየሰጡ ለባለድርሻ አካላት ዘለቄታዊ እሴት መፍጠር የዳሽን ባንክ ሚሽን ነው ማለት ነው። when we see the values the Dashen Bank have different values. Among those, customer centricity is the first. That means strive to always act in the best interest of our customers and seek to exceed their expectation. ይህ customer centricity ወይም ደግሞ ደንበኛን ማዕከል ያደረገ የሚለው ቫልዩ ደግሞ ምንድን መሰላችሁ? ደንበኛ የሚፈልገውን ነገር ማቅረብ እንደማለት ነው። እንዲያውም ምን ይላል መሰላችሁ? ደንበኛው ከሚጠብቀው above expectation ሆኖ መገኘት ማለት ደንበኛው የሆነ ኤክስፔክት የሚያደርገው አገልግሎት አለ ከዛ በላይ ደንበኛው ሳቲስፋይ ወይም ደግሞ ረክቶ እንዲሄድ ማድረግ አንዱ ቫልዩ ነው ማለት ነው። ሌላው ደግሞ ዳይቨርሲቲ የምንለው ደግሞ አለ respecting every individual and value their knowledge, culture and experience ማለት ነው። ይሄ ዳይቨርሲቲ የምንለው ይሄ ብዝሃነት የምንለው ነው። that means የተለያየ ደንበኛ አለ በሃይማኖት ሊሆን ይችላል ሙስሊም፣ ክርስቲያን፣ ፕሮቴስታንት ኤኒዌይስ ሊሆን ይችላል። እንዲሁም ደግሞ ሬስ ሊሆን ይችላል ኦሮሞ፣ አማራ ምናምን ሳይል ሙሉንም ከስተመር በኩል ቋንቋውንም ቫልዩንም እያንዳንዱ ነገር ሪስፔክት ማድረግ አንዱ ቫልዩ ነው ማለት ነው። ሌላ ደግሞ ኢንቴግሪቲ maintain confidentiality and privacy of information taking into account legal and ethical obligations in order to inspire confidence from its customers and other external stakeholders ይላል። ይሄ ኢንቴግሪቲ ወይም ደግሞ ሐቀኝነት የምንለው ደግሞ ምን መሰላችሁ? የደንበኛን ኢንፎርሜሽን በደንብ በሚስጥር that means secured ማድረግ ማለት ነው። that means የደንበኛው ኢንፎርሜሽን secured ሆነ ማለት ደንበኛው ለባንኩ ላይ እምነት ይጥላል ማለት ነው። ሌላኛው ደግሞ ፕሮፌሽናሊዝም እንላለን። ይሄ ፕሮፌሽናሊዝም የምንለው ደግሞ continually develop ourselves to ensure that we deliver our service with knowledge and passion ይላል። ይሄ ፕሮፌሽናሊዝም የምንለው እንደምናውቀው ደንበኛ ኮንስታንት አይደለም። ጊዜ እየዘመነ በሄደ ቁጥር ደንበኛ ኤክስፔክቴሽኑ እየጨመረ ነው የሚሄድ። ለዚህ ደግሞ ባንኩ ሰራተኞችን በትሬኒንግም ዴቨሎፕ እያደረገ የከስተመርን ፍላጎት ሳቲስፋይ ማድረግ እንዲሁም ደግሞ ከዛም አልፎ ኤክሲድ አበቭ ከሚጠበቀው በላይ ሳቲስፋይ ማድረግ ነው ማለት ነው። ሌላው ደግሞ ሶሻል ሪስፖንሲቢሊቲ እንለዋለን። ይሄ act as a responsible corporate citizen by contributing to the economic, social and sustainable environmental development of the communities in which we operate ሚል ደግሞ ያለው that means social responsibility ምንለው የማህበራዊ ኃላፊነት ምንለው ነው። ይሄ ማህበራዊ ኃላፊነት ምንለው for example በሀገር ጉዳይ ሊሆን ይችላል እንዲሁም በቃ በአካባቢያዊ ጉዳይ ኢንቮልቭ ማድረግ ማለት ነው። ኢኮኖሚካሊም ሰፖርት ማድረግ እንዲሁም ደግሞ ሶሻሊም ደግሞ መደገፍ ያለበትን ነገር መደገፍ ያንዱ የባንኩ ኮር ቫልዩ ነው ማለት ነው። ሌላ ደግሞ ቲም ወርክ ነው። ኮላቦሬሽን ነው በሰራተኞች መካከል የቲም ወርክ እንዳለ አጽንኦት ሰጣችሁ ተናገሩ ይባል። ስለዚህ ሰርች አድርጋችሁ መጨመር
በ14% ቢያወርድ እና በ7% ደግሞ ኢንተረስት ሬት ይከፍል 7% ሁለተኛው መንገድ ደግሞ ፎሬን ከረንሲ ኤክስቼንጅ ነው ማለት ነው። ባንኮች በሁለተኛ መንገድ የሚያተርፉበት ደግሞ ፎሬን ከረንሲ ኤክስቼንጅ ነው ማለት ነው። ፎር ኤግዛምፕል ዶላርን ገዝቶ መሸጥ ሊሆን ይችላል፣ ዩሮን ገዝቶ መሸጥ ሊሆን ይችላል፣ እንዲሁም ደግሞ የተለያዩ ከረንሲዎችን ገዝቶ መሸጥ ሊሆን ይችላል። በዚህ መንገድ ባንኮች ትርፍ ያገኛሉ ማለት ፎር ኤግዛምፕል ዜና ማለት ታዩ ትችላላችሁ፣ ሶሻል ሚዲያም ላይ ታዩ ትችላላችሁ። ፎር ኤግዛምፕል የዶላር መግዣና መሸጫ፣ የዩሮ መግዣና መሸጫ፣ የሪያል መግዣና መሸጫ ምናምን የሚሉት ባንኮች ይገዛሉ ዶላር ካላቸው ዘንድ ደግሞ ለሚፈልጉት ደግሞ ሲሸጡ በዛች ዲፈረንስ ባንኮች ትርፍ ያገኛሉ ማለት ነው። እንዲሁም ደግሞ ኤቲኤም ኮሚሽን ፎር ኤግዛምፕል እያንዳንዱ ሰው ኤቲኤም ጋር ሄዶ ገንዘብ ዊዝድሮል በሚያደርግበት ሰዓት እንደየ አማውንቱ ኮሚሽን ያገኛል ማለት ፎር ኤግዛምፕል ከ100 ብር 50 ሳንቲም ሊሆን ይችላል እያለ ብዙ ከስተመር ብዙ ገንዘብ ዊዝድሮል በሚያደርግበት ጊዜ ባንኮች ኮሚሽን ያገኛሉ ማለት ነው። እንዲሁም ደግሞ ሲፒኦ ወይም ደግሞ ከስተመር ፔመንት ኦርደር ከሚለው ባንኮች ኮሚሽን ያገኛሉ ማለት ነው። ይሄ ኢንስትራክሽን ባይ ኤ ፔፐር ኦር pay to his payment service provider requesting the execution of payment transaction including official transfer orders and remittance summonds from these banks get commission ማለት ነው። ይሄ ሲፒኦ ምንለው ምንድን መሰላችሁ? ፎር ኤግዛምፕል ብዙ ጊዜ የተለመደው የሊዝ ጫራታ ላይ ብዙ ጊዜ እንደ ተያዥ ተደርጎ ዛት ሚንስ ሰነድ ለመግዛት ሊሆን ይችላል፣ ለተለያዩ ነገሮች ሊሆን ይችላል። የሆነ ከስተመር መጥቶ ፎር ኤግዛምፕል የ5000 ብር ኮሚሽን ሊገዛ ይችላል፣ የ5000 ብር ሲፒኦ ከባንኩ ሊገዛ ይችላል ማለት ነው። በዚህ ሰዓት 35% ሊሆን ይችላል፣ 35 ብር ሊሆን ይችላል፣ 20 ምናምን ብር ሊሆን ይችላል። እንደየ አማውንቱ ባንኩ ኮሚሽን ይይዛል ማለት ነው። በዚህ ከተጠርቀምቀም ብሎ ሲመጣ ባንኩ ደና ኮሚሽን ማግኘት ይችላል ማለት ነው። እንዲሁም ደግሞ ባንኮች ሌላ ፕሮፊት ጌን የሚያደርጉበት የቴሌግራፊክ ትራንስፈር ወይም ደግሞ ቲቲ የምንለው ነገር አለ። ምንድን መሰላችሁ? is an electronic method of transferring funds domestic and international is now used as a catch-all term for methods of moving money between accounts both locally and internationally. ቲቲ የምንለው ደግሞ when different companies need to pay money from many people that use this method ይላል። ይሄኛው ደግሞ ምንድን መሰላችሁ? ፎር ኤግዛምፕል አንዳንድ ካምፓኒዎች ለብዙ ሰዎች ገንዘብ መክፈል በሚፈልጉበት ጊዜ በካሽ ኢንስቴድ ኦፍ በካሽ መክፈል በቲቲ ፎርም ባንኩ እንዲያዘጋጅ አድርገው ከእያንዳንዷ ትራንዛክሽን የተወሰነ ብር እንዲያገኝ አድርገው በቴክስት መልክ እንዲደርሳቸው ሊያደርጉ ይችላሉ። ፎር ኤግዛምፕል አንዳንድ ትላልቅ ካምፓኒዎች ኤንጂኦስ ሊሆን ይችላሉ። የሆነ ፎር ኤግዛምፕል እኔ እንደ ኤክስፒሪየንስ ያየሁትን ልንገራችሁ። ፎር ኤግዛምፕል የሆነ ካምፓኒ አለ። ያ ካምፓኒ የሆኑ በጣም ብዙ ሂውጅ ከ20 ከ30 ሺህ የሚበልጡ ሰዎችን ኤንጂኦ ነው ስብሰባ ይሰበስባል። በዛ ሰዓት ሁሉ አበል መክፈል ሲፈልግ ኢንስቴድ ኦፍ በካሽ መክፈል በዳሽን ባንክ መልኩ በኩል እንዲከፈላቸው አደረገ። በዛ ሰዓት ቴክስት ይደርሳቸዋል ምን ያክል አማውንት እንደተከፈላቸው። ፎር ኤግዛምፕል 2000 ከሆነ 2000 ይደርሳል። ከዛ በኋላ ሪፈረንስ ነምበር አለ ዛት ሚንስ ቲቲ4 ያንን ይዞ መጥቶ ከባንክ ይስተናገዳል ማለት ነው። በዛ ሰዓት ባንኩ ኮሚሽን ያገኛል ማለት ነው ከእያንዳንዷ ትራንዛክሽን ማለት ነው። ሌላ ደግሞ ከረንት አካውንቶች ባንኮች ያገኛሉ ማለት ነው። የከረንት አካውንት ምንለው ያው ብዙ ጊዜ ቼክ የሚያንቀሳቅሱበት ነው።
ትላልቅ ሰዎች ትላልቅ ባለሀብቶች ቼክ የሚያንቀሳቅሱበት ነው። ይሄ አካውንት ዲፖዚት ኢንተረስት አይታሰብበትም። ዲፖዚት ኢንተረስት አለመታሰቡ ራሱ ለባንኩ ትልቅ ፕሮፊት ነው ማለት ነው። እንዲሁም ደግሞ ለእያንዳንዱ ለሚወስዳቸው ቼክ ሊዎች ባለ 50 ባለ 100 ሊሆን ይችላል ቼክ ሊዎች ለእያንዳንዱ የሆነ ፔመንት ያገኛል ማለት። በዋነኝነት ግን ዲፖዚት ኢንተረስት ለማይታሰብበት ይሄ ለባንኩ ፕሮፊት ነው ማለት ነው። the fourth question is what is your greatest strength የሚል ጥያቄም ተጠይቆ ነበር። ይሄኛው ደግሞ what is your greatest strength ለሚለው ጥያቄ እነዚህ what is your greatest strength what is your greatest weakness የሚሉ ጥያቄዎች ከሌሎች ካንዲዴቶች ወይም ደግሞ ከሌሎች ተፈታኞች ነጥራችሁ የምትወጡበት ስለሆነ ተዘጋጅታችሁበት ልትገቡ ይገባል ማለት ነው። in this you have to tell ይላል what is your greatest strength ተብላችሁ ስትጠየቁ ልትናገሩ የምትገባቸው you have attention to detail እንዳላችሁ የሆነ ኤግዛምፕል ተዘጋጅታችሁ ልትገቡ ይገባል። ከስተመር ሰርቪስ ላይ ሊሆን ይችላል፣ ፋስት ለርነር እንደሆናችሁ ሊሆን ይችላል፣ እንዲሁም ደግሞ ቲም ፕሌየር እንደሆናችሁ ሊሆን ይችላል። ባንዱ ላይ ተዘጋጅታችሁበት ልትገቡ ይገባል ማለት ነው። እንደ ሳምፕል ብያመጣውላችሁ my greatest strength is attention to detail. I have always been detail oriented in my work and it is something I enjoy. I saw on your job description that this role involves a lot of detail oriented work, which is one reason I applied. While I am in a university, I was frequently required to manage 3 up to 5 course projects at a time and often had 15 different tasks going on in these different projects. Being detail oriented allowed me to finish 100% of my projects on time to score a good grade. ልንል እንችላለን። that means detail oriented ኤግዛምፕል ላይ ምንድነው የሚለው ግቢ በነበርኩበት ጊዜ ከ3 እስከ 5 ኮርስ ፕሮጀክቶችን ሃንድል አደርጋለሁ። እነሱንም ፕሮጀክቶች ሃንድል አድርጌ አሪፍ ግሬድ ማምጣት ችያለሁ የሚል ነገር አለ እና ምንድነው መሰላችሁ ዲቴል ኦሪየንትድ መሆናችሁ ባንኮች ጋር ስፔሻሊ ፕራይቬት ባንኮች ጋር ዲቴል ኦሪየንትድ መሆናችሁ በጣም ትልቅ ስትሬንግዝ ሳይድ ነው ማለት ነው። that means for example ከስተመር ያስተናገድክ አካውንት መክፈት ሊኖር ይችላል፣ አካውንት ኦፕኒንግ ሊኖር ይችላል፣ ሌላ የተለያየ ታስክ ስለሚኖር ኤቲኤም ሬጂስትሬሽን ሊሆን ይችላል፣ ሌላም ነገር ሊኖር ስለሚችል የተለያየ ታስክ ሊኖር ስለሚችል ዲቴል ኦሪየንትድ መሆናችሁ ስትሮንግስት ሳይድ ነው ማለት ነው። እንዲሁም ደግሞ ፋስት ለርነር መሆናችሁ እንደ ስትሮንግስት ሳይድ ማንሳት ትችላላችሁ ማለት ነው። the next question number 5 is what is your greatest weakness ይላል። ይሄ weakness ብዙ ጊዜ ይጠየቃል፣ ግን weakness ጥያቄው ይጠየቅ እንጂ strongest side ነው የሚነገር ማለት that means weakness የሚመስል ነገር ግን strongest side የሆነ ነገር ነው የሚነገር ማለት ነው። ይሄም ጥያቄ ጋር ለተጠነቀቁበት ይገባል ማለት ነው። you have to prepare on and weakness ላይ ተዘጋጅታችሁ ልትገቡ ይገባል ማለት for example lack of experience ሊሆን ይችላል፣ lack of teamwork ሊሆን ይችላል፣ procrastination ሊሆን ይችላል፣ impatient ሊሆን ይችላል፣ multitasking ሊሆን ይችላል። እነዚህ ነገሮች ግን ሲናገሩ ፖዚቲቭ ሳይዳቸው ነው ማለት ነው። for example ከዚህ ካልኳችሁ ውስጥ አንዱ ጋር ተዘጋጅታችሁ መግባት ይጠበቅባችኋል። እንደ ሳምፕል ያነሳውላችሁ ነው ለምሳሌ መልቲ ታስክ ላይ ነው ማለት ነው። my weakness I multitask too much. I first noticed it was an issue in my last job. I was too distracted and tackling 2 or 3 tasks at once ruined my productivity. I have been minding how work ever since and I make sure to always define and prioritize all my tasks. Then instead of juggling 3 at the same time, I try to go through them one by one. ምን ይላል መሰላችሁ ይሄ የመልቲ ታስክ ወይም ደግሞ ስራን የማብዛት ነገር that means ለነገሩ ፕራዮሪቲ አልሰጥም ነበር፣ ነገር ግን ፕራዮሪቲ ባለመስጠቴ ብዙ ነገሮች ሉዝ እያደረኩ እንደሆነ ሲሰማኝ ፕራዮሪታይዝ ማድረግ እንዳለብኝ ተረድቻለሁ ነው የሚለው። that means ታይም አንዱ ጉዳይ ነው። ባለፈው የሰራሁት ቪዲዮ አለ for example ብዙ ነገሮችን ባንዴ ሰርቶ ብዙ ነገሮችን ባንዴ መጀመርና መጨረስ እፈልጋለሁ፣ ነገር ግን ታይም ትልቁ ኢሹ ስለሆነ ቅድሚያ መስጠት ያለበትን ቅድሚያ መስጠት እንዳለብኝ በጊዜ ሂደት ተመሪያለሁ ብለን ልንመልስ እንችላለን ማለት ነው። The next question number 6 is why do you want to work at Dashen Bank?
ዳሽን ባንክ ለምን መስራት ፈለጋችሁ? አቢሲኒያ ባንክ ሄዳችሁ አቢሲኒያ ባንክ ለምን መስራት ፈለጋችሁ? አዋሽ ባንክ ሆነ አዋሽ ባንክ ለምን መስራት ፈለጋችሁ? አማራ ባንክ ዋቴ ሁሉም ካምፓኒ ጋር የምትሄዱበት ጊዜ ለምን እዚህ ባንክ መስራት ፈለጋችሁ መባሉ ስለማይቀር ስለ ባንኩ በቻላችሁት መጠን ዲግ ማድረግ አለባችሁ ማለት ፎር ኤግዛምፕል ዳሽን ባንክ ላይ መስራት ፈለጋችሁ ተብላችሁ ተጠየቁ explain how your qualification and goals complement the company's mission vision and value መሆን አለበት ይሄ የእናንተ ኳሊፊኬሽን ስትማሩ ያላችሁት አሁን የናቹራል የተሰጣችሁ ነገር ከባንኩ ሚሽን ቪዥን እና ቫልዩ ጋር እንዴት ስቲክ እንደሚያደርግ ኤክስፕሌን ማድረግ አለባችሁ እንዲሁም ደግሞ your research about the bank will help you to stand out among the other candidates ይለና የራሳችሁ ሪሰርች that means ስለ ባንኩ ሰርች ያደረጋችሁት ሰዎች ከሰዎች የጠየቃችሁትና about this የምትናገሩት ከሌሎች ካንዲዴቶችም ሴሌክት የምትደረጉበት መንገድ ነው ማለት ነው you can say as a fresh graduate I have strong desire to work in a well established bank and I can fully aware of this huge bank it reached a peak in banking industry as its name Dashen the biggest amount in our country I am sure this bank can provide me all facilities which other banks cannot that is why I wanted to work in this amazing bank እና ምን ይላል ፍሬሽ ተመራቂ ወይም ደግሞ አዲስ ተመራቂ እንደመሆኔ መጠን በጣም ትልቁ ፍላጎቴ በጣም አሪፍ ከሆነ ባንክ ውስጥ መስራት ነው ከዚህ ደግሞ አሪፍ ከምላችሁ ባንኮች ደግሞ እንደ ስሙ የገነነው ያው እንደምናውቀው ዳሽን ተራራ ያው በከሀገራችን በከፍታ የሚታወቀው ተራራ ነው እንደ ስሙ እንደ ተራራው ስም ግዘፍ ያለ ባንክ ነው ስለዚህ ከዚህ ባንክ መስራት ደግሞ የኔ ትልቁ ወይም ደግሞ ጥልቅ ፍላጎት ስላለኝ ነው ልትሉ ትችላላችሁ እንዲሁም ደግሞ ስለ ባንኩ ስፔሻል ፕሮዳክቶችና ሰርቪሶችም አብራችሁ መናገር አለባችሁ ማለት ነው ፎር ኤግዛምፕል ስለ ዲጂታል ፕሮዳክት ሊሆን ይችላል ለምሳሌ ስለ አሞሌ ሊሆን ይችላል ሰርች አድርጋችሁ ሊሆን ይችላል ከሰዎች ጠይቃችሁ ሊሆን ይችላል ኢት ሜይ ቢ ከስተመር ሆናችሁ ሊሆን ይችላል ወይም ደግሞ ለኢንተርቪው ከተጠራችሁ ፎር ዳሽን ባንክ ቀጥታ ባንክ ሄዳችሁ ከስተመር ሆናችሁ ያሉትን ፕሮዳክቶችና ሰርቪሶች ተጠቃሚ ሆናችሁ ደግሞ ኢንተርቪው ላይ ብትገቡ ኮምፒት ማድረግ ትችላላችሁ ማለት ነው ቴል አሞሌ ፕሮዳክት ኤንድ ሰርቪስስ ሊሆን ይችላል እነዚህ ኢንተርናሽናል ሚኒ ትራንስፈር ላይ ያለው ሊሆን ይችላል ካሽለስ እያንዳንዱን ትራንዛክሽኖች በነገራችን ላይ አሞሌ ላይ አንድ ቀጣሪ ለተቀጣሪዎቹ ደሞዝ መክፈል ይችላል that means bulk disbursement ይሰራበታል ዩቲሊቲ ፔይመንት አለ ካሽን ካሻ ሁሉም ነገር የሚሰራበት መሆኑን እግረ መንገዱን መናገር አለባችሁ ማለት እንዲሁም ደግሞ ስለ ካርድ ሰርቪስ ፎር ኤግዛምፕል ሁሉም ባንኮች ላይ ካርድ ሰርቪስ አለ ስፔሻል የሚያደርገው ግን ዳሽን ባንክ ላይ ይሄ አሜክስ ምንለው አለ አሜሪካን ኤክስፕረስ ጎልደን ካርድ እና አሜሪካን ኤክስፕረስ የሎ ካርድ ምንለው አለ ስለሱ ነካ አድርጋችሁ ማለፍ አለባችሁ ማለት ነው ፎር ኤግዛምፕል እኛ የምናውቀው ኤቲኤም ላይ 10,000 ብር ማውጣት እንደሚቻል ነው ዳሽን ባንክ ደግሞ በአሜሪካን ኤክስፕረስ ጎልደን ካርድ እና በየሎ ካርድ 30,000 ብር እና 15,000 ብር ድረስ ዊዝድሮል ማድረግ ይቻላል ማለት ነው እነኚህ ፕሮዳክቶች ራሱ መኖራቸው በጣም ደስ ይለኛል ማለት ትችላላችሁ ፕላስ ደግሞ እነኚህ ፕሮዳክቶች ስላሉ በጣም አሜዚንግ ፕሮዳክት እና ሰርቪስ ስለሚያቀርብ ለዚህ ባንክ ሰራተኛ ነው የኔ በዚህ ሰዓት ትልቁ ፍላጎቴ ነው ልትሉ ትችላላችሁ ማለት ነው What is your responsibility as customer service officer ለተባሉ ትችላላችሁ ምክንያቱም የወጣው ቫካንሲ ስለ customer service officer ከሆነ what is your responsibility as customer service officer ልትባሉ ትችላላችሁ ምክንያቱም ሮሉን አቃችሁት መግባት ስላለባችሁ ማለት ነው አንደኛ promote bank products and services ሊሆን ይችላል answering questions about Dashen Bank products or services ሊሆን ይችላል that means CSO ከሆናችሁ የሆነ ከስተመር መጥቶ ስለ ፕሮዳክቶችና ስለ ሰርቪሶች ሊጠይቃችሁ ይችላል እነዛን መጠየቅ ሊሆን ይችላል ፕሮሰሲንግ ኦርደርስ ኤንድ ትራንዛክሽንስ ሊሆን ይችላል እንዲሁም ደግሞ ሃንድሊንግ ከስተመር ኮምፕሌንትስ ሊሆን ይችላል ያው ደንበኛ ሲኖር የሆነ ሰርቪስ ሲሰጥ ኮምፕሌንት ይኖራል ሁሌ ተመስገን አይደለም then dealing with unhappy customer and handling complaints is almost inescapable duty of many customer service employees ነው ማለት ስለዚህ
ኮምፕሌንቶችን ሃንድል ማድረግ ሊሆን ይችላል። እንዲሁም ደግሞ ኮሌክቲንግ ኤንድ አናላይዚንግ ከስተመር ፊድባክ ሊሆን ይችላል። እነዚህ የከስተመር ሰርቪስ ኦፊሰር ስራዎች ናቸው ማለት ነው። ሚስ ኢንትሮዲዩሲንግ ባንክ ፕሮዳክት ሰርቪስ ፎር ኤግዛምፕል ሞባይል ባንኪንግ ሊኖር ይችላል። አካውንት ኦፕኒንግ ላይ ደግሞ ሊኖር ይችላል። ፎር ኤግዛምፕል የሆነ ከስተመር አካውንት ኦፕን ለማድረግ ሊመጣ ምን አይነት የአካውንት አይነቶችም እንዳሉ ዛት ሚስ ዲፔንድ ኦን ኤጅ ሊሆን ይችላል፣ ዲፔንድ ኦን ጾታ ሊሆን ይችላል። እያንዳንዱ ነገሮችን ኢንትሮዲዩስ ማድረግ ነው ማለት ነው የከስተመር ሰርቪስ ኦፊሰር ታስኩ። the next question number 8 is have you faced multiple projects with the same deadline ተብለን እንጠይቅ ይችላል። ብዙ ፕሮጀክቶችን በተመሳሳይ ዲድላይን ሰርታችሁ ታውቃላችሁ ወይ ሊሏችሁ ይችላሉ። ይሄም የሚጠየቀው ለምን መሰላችሁ? ብዙ ጊዜ ፕራይቬት ባንኮች ጋር ስትገቡ መልቲፕል ታስክ መስራት ግድ ነው እና ማለት ነው። ምክንያቱም በጎን የሆነ ስራ እየሰራችሁ የሆነ ስራ ይመጣል። ምክንያቱም እነዛን ነገሮች በአንድ መስራት ኤቢሊቲያችሁ መታየት ስላለበት ይሄን ጥያቄ ትጠይቃላችሁ ማለት ነው። ሳምፕል አንሰር ፎር ኤግዛምፕል አንሳላችሁ this is my first job application so I can talk only about situation from school. During the exam period I often had to prepare for several exams the same week. I know it isn't the same as working in a multinational corporation and facing tight deadlines, but we can definitely say I had multiple deadlines to handle at school. How did I manage to do it? I simply worked more and limited distractions, studying long hours every day and balancing it with physical activity and working outside. I managed to simplify my daily routine and get more done and eventually pass all my exams with best grade and እንችላል። that means fresh graduate ነኝ ነው የሚለው ሳምፕሉ ላይ አስ ፍሬሽ ግራጁዌት ደግሞ አንድ ተማሪ ሊያወራ የሚችለው ፍሬሽ ግራጁዌት ስለሆነ ስለ ስኩል ላይፍ ነው ማለት ነው። ብዙ ኮርሶችን አጠናለሁ በተመሳሳይ ዊክ ልፈተናቸው የምችላቸው እና የሚል ነገር ግን ሁሉንም ነገር ታይሚን ማኔጅ በማድረግ ፊዚካል ኤክሰርሳይዝ በማድረግ ተወጥቻለሁ እንዲሁም ደግሞ ቤስት ግሬድ አቺቭ አድርጌያለሁ ነው የሚለው። በዚህ ሰዓት የሚታይ የእናንተ ታይም ማኔጅመንት ስኪል ላይ ያላችሁ አቋም ነው የሚታየው ማለት ነው። I imagine it will be pretty similar in the workplace. On some days and some weeks we will simply have to work more, staying overtime in order to meet our productivity goals and deadlines. I am ready to work hard and will do my best to handle multiple deadlines ብለን ልንመልስ እንችላለን ማለት ነው። The ninth question is how would you deal with a difficult coworker ይለናል። difficult coworker ላይ ጋር እንዴት ዲል ታደርጋላችሁ ነው የሚለን። በዚህ ጊዜ don't say I will leave it for the manager to solve it ማለት የለብንም። የሆነ ኮንፍሊክት ሊኖር ይችላል የሥራ ቦታ ላይ ያንኛውን ሶልቭ የምናደርገው ለማናጀሩ በመስጠት ነው ማለት የለብንም። ዛትሚስ ለማናጀሩ በማመልከት ነው ማለት የለብንም። the interviewers want to hear that you try to solve the problem. ኢንተርቪወሮቹ ይህን ጥያቄ የሚጠይቁት ራሴው እፈታዋለሁ እንድትሉ ፈልገው ነው ማለት ነው የሚጠይቋችሁ። ይሄንን ልትጠነቀቁበት ይገባል። ይሄም የተጠየቀ ጥያቄ ነው። እንደ ሳምፕል ያመጣውላችሁ I would try and resolve the conflict myself for the sake of working environment for the team and for my organization's achievement ይላል። ራሴ መፍታት እችላለሁ ነው የሚለው። ለምን ሲባል ማለት ነው ወርኪንግ ኢንቫይሮንመንቱ እንዳይበላሽም ለቲሙም እንዲሁም ደግሞ ለኦርጋናይዜሽኑም አቺቭመንት ልትሉ ትችላላችሁ። I would speak to the person with who the conflict was with. We all are grown adults, so we have a responsibility to get on with each other to do our best to work harmoniously to achieve our combined team goals ይላል። ምክንያቱም especially in bank ስራው ቲም ወርክ ነው። ምክንያቱም አንዱ ያለ አንዱ መስራት ስለማይችል ማለት ነው። that means ለኦርጋናይዜሽናሉ ኦብጀክቲቭ that means ለኦርጋናይዜሽኑ አቺቭመንት ሲባል ኢን ኮንፍሊክት ውስጥ ላለው ሰው እነግረዋለሁ። ከዛ በኋላ ስራውም እንዳይበላሽ and also for our future achievement በሚል ብዬ ነግሬው ኮንፍሊክቱን ሶልቭ ማድረግ እችላለሁ ልትሉ ትችላላችሁ። Question number 10 tell me about a time you provide excellent customer service ይላል። የሆነ
ጊዜ ሊሆን ይችላል በስራ ቦታ ስራ ካላችሁ የስራ ቦታ ሊሆን ይችላል ትምህርት ቤት ቦታም ሊሆን ይችላል ሌላም ፋሚሊ ጋር በነበራችሁበት ሰዓት የሆነ ስራ ላይ ኢንጌጅ አድርጋችሁ ሊሆን ይችላል የሆነ አሪፍ የምትሉት ከስተመር ሰርቪስ የሰጣችሁበት ሰዓት ካለ ቴል አባውት ሰዓት ነው የሚለው ስለዛም አንድ ኤግዛምፕል ተዘጋጅታችሁ መግባት ይጠበቅባችኋል this question is behavioral question ነው so behavioral questions ደግሞ it is advised to use star technique to give response ማለት ነው response መልሱን ለመመለስ star technique መጠቀም አሪፍ ነው ይሄ star ምንለው for the situation star stands for situation briefly explain about the situation in a case task tell the task that is needed to be done action give detail about action you took የወሰዳችሁት action እንዲሁም ደግሞ result የፋይናል ሪዛልቱን ቴል ማድረግ አለባችሁ ይሄ ፋይናል ሪዛልቱን በመተናገሩበት ጊዜ ሪዛልቱ ፖዚቲቭ ሪዛልት መሆን አለበት እንዲሁም ደግሞ አንድ እንውሰድ እንደ ኤግዛምፕል ሳምፕል አንሰር ሲቹዌሽን while I worked in commercial bank of Ethiopia before 5 months one customer wanted to use our digital product or mobile banking ንግድ ባንክ በነበርኩበት ጊዜ አንድ ከስተመር ሞባይል ባንኪንግ ወይ ደግሞ የባንኩ ዲጂታል ፕሮዳክት መጠቀም ፈለገና እኔን ኮሙኒኬት አደረገኝ task it was my task to explain the whole products of the bank and to talk through how to choose a product from our bank CB it may be CB wallet with cardless withdrawal it may be mobile banking I explain the two for the customer I tell each payment is secure እያንዳንዱ ፔመንት ሴኩር ናቸው አልኩት እያንዳንዱ ፕሮዳክቶች ነገርኩት since it is my task then after I explained the two products I asked the customer to find out which product he need the customer select both mobile banking and customer CB ብር wallet customer ሁለቱን ኤክስፕሌን ካደረኩለት በኋላ ሁለቱንም መርጧል ማለት ነው then I explained how the payment worked and how the wallet is secure then I took the information ID ወሰድኩ ከዛ አካውንት ነምበር ተቀበልኩ ሞባይል ነምበር ተቀበልኩ I finished and I explained how to use finally once the customer sent money for his son which is in a university and used cardless withdrawal money with CB wallet he thanked me for my time after that day when the customer comes to our branch he never starts to get service before getting me ልንል እንችላለን finally ሪዛልቱን ስታዩ በጣም ቤስት ፖዚቲቭ ሪዛልት ነው ማለት ነው ከዛ በኋላ ግን ምንድነው በጣም ምስጋና አቀረበልኝ ዘን ከዛ በኋላ ብራንች መጡ ሰርቪስ ከማግኘት በፊት እኔን ያገኘኛል ማለት ነው ሚስ ፖዚቲቭ ሪዛልት መሆኑን ቴል ማድረግ አለብን ማለት ነው the 11th question is what was your research title in a university or college ሪሰርች ታይትላችሁን ተጠይቃላችሁ ምክንያቱም የሰራችሁት ሪሰርች አፕላይ ካደረጋችሁት ጆብ ጋር whether have related or not ሚለውን ለማወቅም ጭምር ነው ይሄኛው ስትጠየቁ ሜን ኦብጀክቲቫችሁን ስፔሲፊክ ኦብጀክቲቭ ኦፍ your researchም ቴል ማድረግ አለባችሁ if not your research title is prepare on one title to tell a title related to the position you apply የናንተ ሪሰርች ታይትል ከአፕላይ ካደረጋችሁበት ጆብ ጋር ሪሌሽን እንኳን ባይኖረው ሌላ ታይትል ቀይራችሁ ተዘጋጅታችሁ ልትመጡ ይገባል ማለት ነው ምክንያቱም ይሄን ጥያቄ ተጠይቁ ስለነበር the last and question in 12 is how do you deal with a difficult customer የሆነ ሰርቪስ ሰጡ difficult customer ሊመጣ ይችላል how do you deal about it ነው የሚለው our answer can help them better understand how you approach resolving customer complaints and your knowledge of common customer service skills and conflict resolution strategies ይሄኛው ምንድነው የፕሮብለም ሶልቪንግ ስኪላችንን ኢንተርፐርሰናል ስኪላችንን and ability to work in stressful በሆነ ሲቹዌሽን የመስራት ኤቢሊቲያችንን ለማወቅ የሚጠይቅ ጥያቄ ነው you must prepare on this to know your skill they may ask related questions የዚህን የፕሮብለም ሶልቪንግ ስኪላችሁን ለማወቅ related questions ሊጠይቋችሁ ይችላል for example what is your approach to handling difficult customer
ፕሊዝ ጊቭ ሪሰንት ኤግዛምፕል ይሏችሁ ይችላሉ። ቴል ሚ አባውት a time you deal with angry customer ተባሉ ይችላላችሁ። describe a situation when you had to deal with a difficult customer, how did you handle the situation ሚል አይነት ጥያቄ ማለት ተጠየቁ ትችላላችሁ። how to answer it እንየው። ይህን ለመመለስ መጀመሪያ consider the question, take time to reflect, as handling difficult customer is an essential aspect of customer service ይችላል። የጠየቋችሁን ጥያቄ በጥሞና በማዳመጥ እንዲሁም ደግሞ think about your previous experience ጥያቄውን ከጠየቃችሁ በኋላ ስለ previous experienceአችሁ ትምህርት ቤት እያላችሁ ሊሆን ይችላል፣ የሆነ ስራ ላይ እያላችሁ ሊሆን ይችላል። ስለ previous experienceአችሁ think about you with difficult or angry customers የሆነ በጣም angry የሆነ customer ላይ ያላችሁ situation ማሰብ አለባችሁ። then develop your answer using STAR technique, situation, task, action, result በሆነ መንገድ ስቴፑን ይዛችሁ አንሰራችሁን ዴቨሎፕ ማድረግ አለባችሁ ማለት ነው። then highlight your strength ይሄንን በምትመልሱበት ጊዜ ስትሬንግዛችሁን ሃይላይት ማድረግ አላችሁ። be sure your answer highlights your strengths and essential customer service skills ማለት ነው። ስትመልሱ ፋይናል ሪዛልቱ የናንተ ከስተመር ሰርቪስ ስኪል ቤስት እንደሆነ መመለስ አለባችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ቀጣይ በአዲስ ቪዲዮ እስክንገናኝ መልካም ጊዜ ተመኘውላችሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። አዳዲስ ቪዲዮዎች እንድሰራ እንዲደርሳችሁ የደወል ምልክቷን መጫን እንዳይረሳ። ቸር ያቆየን።